በስመ አብ በስመ አብ ወወልድ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት ዲያቆናት እግዚአብሔር ተሰዎች ምእመናን እንደምን አላችሁ? እንደምን አላችሁ? አሳድሮ አቆይቶ እስካሁን ድረስ አይዞ የኛን አንደበት ለትግግር የፈታ የእናንተን ጆሮ ለመስማት የከፈተ የምስክርና የጥበብ ባለቤት አምላክ አወድ ታውንት እግዚአብሔር ስላደረገው ሊያደርግም ስላዘጋጀው በጎነሮ ሁሉ ሕያው ቅዱስና ዘላለማዊ ስሙ ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እንኳን አደረሳችሁ ለማለት መቼ ነው ዘመን መለወጫ? መቼ ነው ሐሙስ? እንደ ራሱ የዛሬ ቀን የዓመት ስለሆነ እንኳን አደረሳችሁ። እያንዳንዱ ቀን በዓመታት የሚገኙ እኛም ቀሚስ ነው ነው እንጂ እኮ ለእያንዳንዱ ቀን ተፈሩ ስላላለ አንቆጠው። የዛሬ ዓመት ራሱ የዛሬ ዓመት ነው የምትገኙ። የአሁን ያለንበት ሰከንድ ራሱ ከዛሬ ዓመት በፊት አትገኙ። ምክንያቱም እያንዳንዱ ቀን በዓመት ስለሚገኝ እግዚአብሔር በየቀኑ ቢመሰገን በየቀኑ ቢነገርለት አያልቅምና እንኳን አደረሳችሁ። ትናንትና እና ከትናንት ወዲያ ጉባኤ ላይ ያልነበራችሁ መጣችኋል? ስንት ሰዎች ናቸው? እስኪ አጨብጭቡ። እጃውን ለማለት አይታየኝም። ትናንትና አልነበራችሁ? አልነበራችሁ? ከትናንት ወዲያም አልነበራችሁ? እሺ፣ የነበራችሁስ? አንድ ላይ እንነጋገራለን። በየመካከሉ ጥያቄዎች ጠይቃችኋለሁ። አብራችሁ መኖራችሁ ለማረጋገጥ ያህል ነው። ምክንያቱም የሰው ልጅና በጣም ከባድ ነው። በዓለም ላይ ትልቁ መቆጣጠሪያ ያልተቻለ የሰውን ስሜት የሰውን ፍላጎት ነው። ከዛ ቀጥሎ ደግሞ የአየርን ጠባይ መቆጣጠር ያልተቻለ እንዳልቀው ነው። ሁለቱ ጠባዮች ናቸው ዓለም እያናወጡ ያለው፣ የአየር ጠባይና የሰው ጠባይ። የሰውን ጠባይ ለመቆጣጠር ከባድ ነው። ስሜቱን መቆጣጠር ከባድ ነው። እቺ ጭንቅላት እንደው ዝም ብለው ቦታ ተንጠልጥላች ተጫላ ተመስላለች እንጂ ይህ የምታዩት ሁሉ ፎቅና ድልድይ ከዚህ ጭንቅላት ተጨምቆ የወጣ ነው። ከፈረንጆቹ ማለት ነው። እኛ እንኳን ድልድይና ከስ ከባድ ነው። እኛ ጭንቅላት ነገር ከባድ ነው። ይህን ጭንቅላት መቆጣጠር ከተቻለ ዮሐንስ አፈወርቅ ምንድን ነው የሚለው? ይህን ጭንቅላት በትክክል መመገብ ከቻል ህይወት ይስተካከላል። መመገብ ያስፈልጋል። ምግቡ ምንድን ነው? የሚሰማው ነገር ያስፈልገዋል። ይህን ጭንቅላታችን በምንመግበው መጠን ነው። ለምሳሌ ማታ የዝሙት ፊልም ስትጋብዙት ካመሻችሁ ሌሊት አልጋ ላይ ሴት ይዞ ይመጣል። ስታዩ ያመሻችሁት ነው ጠዋት ጭማቂ ነው የሚሰጣችሁ። የውንብድና ፊልም ቆረጡ ፊልም አላለ። ያንን ስታዩ አምሽታችሁ ሌሊት ሴት የሚመጣባችሁ እንዳይደርቃችሁ ማታ የዘራችሁ ሌሊት አይጨናችሁ። ስለዚህ የጭንቅላት ምግብ ማግኘት አለ፣ ቀለብ ማግኘት አለ። የእግዚአብሔር ቃል የጭንቅላት ፍሬ እንዳይበትሰን እንድረጋጋ ያለ ትዳርን በትክክል ለመምራት፣ ፖለቲካን በትክክል ለመምራት፣ ንግድን በትክክል ለመምራት፣ መተናኮር በትክክል ለመምራት የጭንቅላት መረጋጋት አለ። ብዙዎቹ ትዳሮች አደጋ ላይ የወደቁት ይህን ጭንቅላት መቆጣጠር ስላልተቻለ። ብዙዎቹ ሀገሮች ፖለቲካቸው እየተናጋ ሰላማቸው እየፈረሰ እየተፈረሰ ያለው በዚሁ ጠማማ ጭንቅላት በቦባ ያለ ወንብ እንዲኖረው የጭንቅላት አስቦ ነው። ይህ ጭንቅላት ቦምብ እንዳያስገ እጅ ቦምብ እንዳይወረውን ጭንቅላትን ማሳመን ያስፈልጋል። እና እንደዚህ ትምህርቱ ነው ማለት ነው። የሰማችሁ ነው። ታላቁ ሊቀ ሐዋርያት አፈወርቅ ይህን መመገብ ያስፈልጋል። በተረፈ ካልተመገበ ሰው የእግዚአብሔር ቃል ሲርጦ ያለ ዮሐንስ አፈወርቅ አመጋገቡ እንደ እንስሳ ጠባዩ እንደ አውድ ይሆንና መልኩ ብቻ ፎቶ ብቻ ይዘሩ ይቀራል። ሁለት ነገሮች መጡብኝ ላስተምራቸው። ሁለት ርዕሶች፣ አንደኛው ሚኒሶታ ላሉ ወገኖቻችን አስተምራቸው ነበረ። አንደኛውን ሀሳብም እንደዙ ሌላ ቦታ አስተምረው የትኛው ብዬ በነገራችን እንዳይነት መድረኩ ችግራቸው ታውቃላቸው። አንዳንድ ጊዜ ብዙ የምንናገረው ነገር ይኖርብንና የትኛውን ላቀርበው እንደ ጥሩ ጋበዣው ነው። አንዳንድ ጥሩ ጋበዣው ቀዩን ላለ አልጫው ብላ ትጨነቃለች። ትንሽ ነገር በዚህ ሁለት ማንኪያ ያወጣና ደግሞ እንደገና እጅም ያጠዋል። እንደኛ ያለ ጊዜ ትንሽ ያነበብነውን ብዙ የሆነና የት ነው እናካፍላቸው ይጨላል። እና ሁለተኛ ደግሞ የሰኞቻችን የመስማት ችሎታ የት ላይ ያለ ብሎ ማወቅ ያስፈልግ ነበር። ለምተው መንፈሳዊ ብቃት የለንም። መመዘኛ አናደርግም። ዳሰሳ ስንደላ አናደርግም። ጥናት አለ
አናደርግም። ስለዚህ ሰሚዎቻችን የነሳችሁ ወደስ የቱ ጋር እንደቆም እንደው ነው። የዛሬ አመት እናስተምር የነበረው ዛሬ እናስተምራቸዋለን። አንዳችሁ ነው